ሰናይ ሰናይ የሺማርት የአይኖ ሲሳይ ምርጥ ጥሬ ስጋ በደም ባለኛጋ የሺጤፍ እንጀራ ዝናው የሚጠራ ለባልትናው ጤት የሺናት እመቤት የሺማርት ብቅላለ ነጻ መጠጥ አለ ጣፋጭ ኬክ የሺማርት ያማርጡ በአይነት በጣም ለቸኮለ ድራይቭ ትሩ ማለ የሺማርት ከገዙ ያተርፋሉ ብዙ ለፍጥነት ለጥራት ምን ጊዜም የሺማርት ሶን ማላዩት ከዚህ በላይ ዝልዝል እንደሆነ ምን ከዚህ ግድም ያለ ተፈቅ ወንድም የሰርቪስ ቸር ነው ይድረ እንደሆነ አትፈራ ማየ የኔ አባት ሻፍትና ኑረት ይያለ በመመነ ተቀጥን ፈር አልፈልግም ያለፈንም አንድ አመስ የሚያኩሽ የልብሽ ድረስ ብዬ ነው አባዬ ለፍታ አስተማርከኝኩ የተመረቁበትን ፎቶግራፍ ግግዳ ልታደንቅበት አይደለም ወይም ደግሞ የለበስኩት ጋውን የህዝብ አደራና አዳንጂ ጌጣ አይደለም አይደል እኔ ሰለሞን ክንዴ ሳልን ተራስ እዚህ ገባ በማይባል ደሞ ተቀጥረሽ የችጋኑን ውስጥ ኖር ማለት አልፈልግም ባሪያው
ላይ ገብተ ተኛበት ሌላ ክላስ ገብተ ነው እንዴ? አዎ ዛሬ ኤልሳ ይለችም የሷን ክላስ ካቨር ላርግላት ነው። በቃ ለኤልሳ ሲባል ማጥሩ ነገር የለም አይደል? ኤልሳ የትነት ፍቅሯ አይጠገብ ደስ የሚል ንጹህ ፍቅር ነው ያላት። አንተ ልጅን ፍቅር ምናምን ቢጤ ላይ ላይ ሰፍሮባ ስማ ተረፍቷን ጨርሳ ስመጣ ሁሉንም ነገር ፍርጥርጥ አድርገ ነገራት። ምን ነው ምነግራት? እንደምትወዳት ነው ሸረብናት አታካብዱ ምንያር ስቀላት አላልኩ እንደምትወዳት ነገራት። አረ ቀለል አርገው በእናት እሺ በቃ ዝም ብለ ተጫውታ አንተ ሊሎ ሪስቶር ያምርብ እናት ይወድ አንዱ ጣ አርጎ ይበላና ትገላገላታለህ። እርሶ ግን 18 ዓመት ስላል ሞላው እኔ ለምንከራሽው ምን ማለት አልገባኝ። እኔ ራስዎ አልገባኝም የዚህ ልጅ ነገር እኔም አልገባኝም። ለኔ ይኑር ለሽማው ይኑር ለአባቱ ይኑር ለማዚ ዝም ብላ አቀባጥርሽ አባቴ ማለት ለኔ ሁሉ ነገር ነው። ልክ ከሆነ ፍቅር ልክ ነህ ግን ይወል አንተ ስሜትና ፍላጎትን ለይተራወክ ልጅ ጆሲ እኔ አይደለም መከረኛት ደሞ ግልጽ አድርጎ ጆሲ ምንድነው ስንተዋወቅ አንተራረቅ አሉትዬ ብርጣሉ አራስለኔ ስፕሪስ ቆይ ግን ፍቅር የሚባለው ነገር ሞኝ ያረጋል እንዴ በእናትሽ? እንዴ ሞኝም ሽኩ እንዴ ቆይ እንዴት ሰው አሁን ወድሃለሁ ወድሻለሁ ማለት እንዴት ያቀቷል? በተክልኝ ለምትወደው ሰው ግልጽ አድርጎ መናገር እንዴት እንደሚከብዳት አቃ ጆሲዬ በጣም ያስፈራል። ምን ነው የሚያስፈራው እርሲ? ይላየዋንት እንዴ እንደዚህ ከሆነ እንኳን ማላየው እንዶ ሳላየው ድፍት ብለሽልኝ እስዬ ሁሉ ቦን ነገር እንኳን ለመግለጽ አልሞከርሽም። ከዚህ ሁሉ አቦች እንደው አንዷን ይዘሽ ወድሃለሁ ማለት እዚህረ እንዴ ቀላል ሞከርኩ ጆሲ ግን ወይ በቃ እሱ አይገባው ወይ እኔ ደግሞ ማስረዳት አልቻልኩበት። ደግሞ ፍቅሬን ታቋለ ሁሉም ሰው ባንድ አይነት ስሜት ነው የሚያየው እንዴ ስለ ሳስረዳው ያቶ ፈቃዱ ቆይ መቼ ነው ግን ይሄ መጋኛ መጥቶ እንደዚህ ድርግም አርበታል? ጆሲ የታሾፍብኛል አይደል? እኔ ላሾፍኩ ኒኮ ለአመታት የደበቅኩት ሚስጥሬ ነው እየነገርኩ ያለው። እሺ እሺ በቃ ቀጥል። እሺ ለሙን ሆዱ ላይ ያለውን ጠባሳ ይተጽቃል? ጠባሳ? እሰይ ጠባሳ መታየት ደርሳችሁልኛል? እና ቆይ እስቲ ሆዱ ላይ ያለውን ጠባሳ ካየሽ ምን ቀረሽ? አይደል ምን ቀረሽ? አረ ዝም ብለሽ ምን አይደለም ለኔ ሲል በከፈለው ዋጋ የተሰጠው ማስተውሻ ነው። ለካ አንቺን ካየሽ ቀን ጀምሮ ነው ባንቺ ምክንያት ሲወቀር የኖረው። እኔ ምን ልጆሲ ወይ ለምን ነገር አትጋብዥ ሁሉን ፍጥጥ አላረቀውሽ? ተመስገን ተመስገን አምላኬ አሁን ገና 18 አመት ሞላሽ አሁን ገና በገዛሽ ሰይ እንዴ ግን ጆሲ ምን ምልኝ ይመስላል? ከዚህ በኋላ አይንሽን እንዳላየው አጠገቤ እንዳትደርሺ እዛ ትምርት ቤትም እንዳላል እንዴ ቢልስ እኮ ነው ኤልሲ ቢልስ እኮ ነው አይልም። እሺ አይበል እንዴ እሺ መስተክልኝ እንዴ አንድ ጠባሳ Thank you.
ትርንጎዬ እንዴት አረሻል? አይ መጣፍ ግን ተብልሽ አሻፈረ ማለትሽ ነው አይደል? እንግዲህ ደሞ ጀመረ። ለግዲያስ ምን ነው ወስቀው አስጠበቀ? አረጋ ያመናጡ እንድምሻየን እንደም ብየኮ ነው። አንተ የው አርገይ የምትፈረቁ ጥም የለሳ አረጋ ፈርቾን መሰለሽ? ላንቺው ብዬ እንጂ ነው እኮ ለኔ ብለህ ምን በጋፈጠውና ነገር ብንማዘዝ አንቺን ይጎዳብኛል ብዬ እንጂ ፈርቾስ እንዳይመስልሽ። አወይ ሸት አሁን ማን ይሙት ለኔ ብለህ ነው ቢተው አዛኝ ስልሽ ትርንጎይ እንዶ አንቺ ባትሆኚ ኑሮ ማን ታይ ነበር? ለመሆኑ በለሊት የፈለግሽ ለምን ኑሯል? ሳይላዩን ማልቀሩ እንደማናቸው ምን አዩልኝ እኮ እንዴ እና ይያሊ ድሮይና መሰልስ ማታ ከነን ታይ ነገር ቁጭ ብሎ ሲል ማከሩ ያመሽት አንተ እንዴት እንዴት ሙቼ ነው በህይወት ይያለ? አረ ሆበለኝ አንተ ወምናስ ሞተ በህይወት ይያለህ ነው ይሄ ለከተማ ሰው ነው እና ምን ወንድምሽ እየመጣ ነው ምንም ወርደ ወርደ ትርጎ ወዲህ ላይ ከሰው ጋር ስታወሪ ሰማውልበ ከማን ጋር ነው ያወራሽው? ያንጓቴ ልጅ ነው አሁን እኮ ነበር ይፈርጋል ደፎት ላይ ያንቺሪ ነገር ይሻለው። ሁለተኛ ከዚህ ቢተው ከሚባል ልጅ ጋር ስታወሪ ባይሽ ዋልሽ ነገር ያለው ነው። አለ ቢተው ምን ያልሆንኩት ነገር አለ ብለ ነው እንዴ? የማንም አራሙቻ ከተየመ መጫዎች አሉ ወይኔ ነው ቢተው እንዴት ነው ነገሩ? ገለጥለጥ አድርገ ነገረኝ እንጂ የኖን ትርንጎለ ከተማ ሰው ሊድሯት ነው አሉ። ማን ነው ያለ? እንዴው ቢሆንስ እኛ ሳናውቅ የሚሆን ነገር አለ እንዴ? ምን ማለት ነው? ሆነ እንጂ እንዴ ገና ለገና አባታችን ሞተ ብሎ ደፈ ታዲያ ጥላዬ ሞተ እንደሆነ ለማይ ወይ ለኔ ሳይማክሩንና እንደ ደንቡ ስለተገባባ ነው ቃል ኪዳን ሁሉን ሳይስጨብጡን እንዴት ነው ለሌላ ሰው አሳልፈው የሚድሩ? ራሱ አትርንጎናት የነገረች ቆንዴት ለኛ የተገባውን ቃልስ ለማን ጥለውት? ደሞን እሷስ ምን አይደል እዳ እንኳንስ ከተማ ብሏት ይቀርና እንደውም እንደሆነት እሷማ ገና ታሆኑ ተመርቴ እንደልብ ይያልሽ ቀድማ በደስታል ተሞት ሊድሯት እንዲያው አብባ ተሻላትን ከዋለ ካደረው አረ ምን ይሻላት አለቴ ታለሚያ እንዴት ምን አለ ቀርቶብሽ ቢሆን? አይ ልጄ ግን ቢብላኝ አይደል ነግሬያት ነበር ታይ ቀስለሽ በጋው መንገድ ሂጂ ብያት ነበር። መቼ ሁሉ ጣጣ ይመጣል ብዬ ልጅ ወደ ፈርናሻው ብን ወስዳት ምን አለ አይና ይማን ብናያት ምን ዋጋ አለው ብለሽ ነው? ላይሆን ነገር እንደው ደህና ትምርቷን የምትማረው ልጅ ለበራጅ ያሳልፋችሁ ተሰጣ አገራላ አገሪያ አርሻውና አራሱት አገሪያዋ
እርሻውን አረዘደ አይ አዳልዘጋና ባይ አባዳ አጆ ቢሞታ አልጅ ያለማ አራገሪ ናረረይነ ለጓረው ናረገደይናልኝናና ከራገሪ ረጃሎ ናረናንተ ነው ከረናንተ ወየኛይ ነገር የለ ናረረረይነ ሰውን ንግደልናልነናና ናረ ጓረውን ደም የለለበትን ደም እንትከላለና ባገር ደና ግዜ ሰርቶ መብላት ሳለን ሀራገሪ ረጃሎናማ ምን ማለት ነው አንተ ጅል ባለው ጅል አንተ ተው እንጂ ቢተው ጨዋታማ አይደል ያላችሁት ጨዋታማ አይደል አባ ወንድ ተሆን ሽንግሪያ ማትወርጅና ማንታይ ፈሳማህያ ደመኛ በኋልክሳ እኔ ስመኛው እኮ ነኝ ነው ወረጅና ልታይ ወረጅነ ተይዘይዛ ነው እንዳሻ ወረ ተው እንጂ እናንተ ቆዩ እንጂ አቆዩ ፎሳ ማህያ ለዚህ ታቅምሽ ነው ለታቅምሽ አንድም ያቢ ተወንድም እዛ ደረሳ የሚገረድም ደወል ማለው እንጂ ተወወድም ያሽገረድራል ወደዛ ግንም ወደዛ ግንም ወደዛ ባዶ ደወል ስለዋል የረሳነዶ የረሳነዶ አስከሬን አረድ የታርጎ ገፈው ነን የገኙ ነን የግራ ጎን ነን ደወለተ እንዲያረ በጣም ነው የሚመቸኝ እንደውም ገና ካሁኑ መጓጓት ጀመርኩ ይሄኛ እስቲ አስቢውኛ ከተገናኘና ከተዋወቀን ጀምሮ እኮ ምሳንጂ ራት ተገባብዘናና ቀን እኔ ምልሽ ቆይ ግን ምን ታገኝቶ ነው እሱማ ስንገናኝ ነገ ነግራለሁ ካልሽሽ ለማንኛውም ግብዣውን መቀበሌን በደስታ ገልጻለሁ አመሰግናለሁ ጋሽ ቦጋል እንደምን አመሹ? ምን ነው በሰላም ነው ከመሸ? ሰላም አለው ራ? አጣተ ተመሸ ግለኛ ተረንጎይ እንደው ተመርተሽን እንደው ይሄን ከተማ ተለምጆና እንደው እንዴት ነው? አረ ገባብዬ ምን ችግር አለው ብለ ነው ለምደይ? አይ ጅሉ ከተማው እንደማን ጥሩን መሰለሽ? የፈለገ ይሆን እንደውንሳ እኔ ብቻ ትምርት የለማር እንጂ ስለሌለው መንገዱ እንደው ተመርተሽን ጨርሰሽ አይቼው አይ ባቢ አሁን ትንሽ ከፍ ስትል ታያቴ ከና ካቴው ትምርቱን ባተው ምን አለ ሰጠ ትለኛለ አረገኝ ማርቲን ተው ይጥለይ ደሞ ልታይሽ ዶክተር ባልኳ አረ ገና እናንተ ታይ ተሆናለች ተዋት አረ ደ
ና ትርንጓ ግብታል ተር ነው ይያልከነ ነው ተውኝ ማንድሞች እንደው ቀለዱብኝ አሃ እንዴት ነው መተው የሆነ ነገር እናድርግ እንጂ ግዴላችሁ ወዳጆች ያሰብኩትን አማክራችኋለሁ አሁን ጠጡ መቼም እንድጉድ ሰሆን ዝም ብላችሁ አታዩ ተው እንጂ ቢተው ደግሞ ለዚህን ቀን አንሁነ ተጎነነ ወንድማለ እኔ አማረ ተቃታሎት አረተው አረተው ተወኛን ተግዚ ለተዋረተው ወኛን ተግዚ ማንም ገፍቶ አይታለኝ ገፍቶ አይታለኝ ሰበር ምርኩዜ ሰበር ምርኩዜ ሰበር ምርኩዜ ገዳይ ገዳይ ደረጀ አቅሜ እየደከመ ስለሆነ አመመኙ ያስጠራሁ ሳልደክም በኋላም ህልይ ቢይ ገናቺ ምንም ማጣቅ አንድ ፍሬ ልጅ በቅጡ እንኳን 14 አመት ያልሞላት ልጅ እንዴት እንዳገባት ጠይቀኛል ልጄ ያጨውልህ እኮ የጫዋ ልጅ ስለሆነች በዛ ላይ ደግሞ ሴት ልጅ በደንብ ከተከባከባት ቶሎ ነው የምትደርስ ብዬ ነው አባውነታቸው ነው ልጅ እኔ ዝም ያዳምጥኩ ቁጣዝም ስማ መቼም በጎ ነገር እንጂ መጥፎ ስለማያስብሉ ያባልክን ተቀበል ለመከረን የመጣው ልጅ እንደዛ ማለት ያርለም አባ ግን ገና ህፃን ነች እንዴ በዛ ላይ ነው ሞዳት ባዛኝት አዳምጥ እንጂ እኔ የመጣው እኮ ስራዬን ፈትቼ ለዚህ ለተቀደሰ ተግባር አባስ እንድታከብራቸው ለፍተው ደክሞ አስተምረው ልጅ ያውል ታገባለህ ታገባለህ የና ያቢ ምርዘር ደግሞ የታፈረና የተከበረ የጨዋ ዘር ነው እንዴ ታዲያ ቆይ አስጨርሰኝ እችን ጥገት ላንተ ለማድረግ ብዙ ጊዜ ስመኛት ኖር ያለው ስንት ደጅ ጠንቼ መሰለ ያገኘዋት በዚያ ላይ ንቁና ዘመናዊ ትምርቷን እየተከታተለች አለች ልጅ ናት አባትኩ አያባቱን ቃል ያዳመጠ ይከብር በእግዚአብሔር የከበረ ነው ከእናት አባት ተዛዛት ተውጣል ልጅ እንዴ በቃ አባ ፈረድክብኝ ማለት ነው መርቄሃለሁ ልጄ ድግሱም እየተደገሰ ነው የሰርጉም ቀን ተቆርጧል እንዴ ጉን የሚያገባት ሰው ጣጣውን ጨርሷል አሩ ታዲያ እስከም ይወስዳ ድረስ ነው የምንጠብቀው ዛሬ ትርንጎን ቤት ሰዎች አግንቻ እናገራቸው ነበር ታዲያ ምን አሉ ትርንጎን ለሌላ ሰው ሊድሯት ነው የሚባል ወሬ ሰምተን አዎ እነተ ነው በተደጋጋሚ ሽማግሌ ለከን ነበር ሰሚ አላገኘን መቼ ነው በሽማግሌ ነገራችሁን ቢተው የትርንጎን መማር አይፈልግም በዚህ የተነሳ ብዙ ጊዜ ወደ አስኳላ ትምህርት ስትሄድ መንገድ ላይ ደብተሯን ቀምቶ መልሷታ እኮ የኔው ቢተው አዎ ኋላስ ምን ይብቻ ሬሱ ነገር ተወርቶ ማይዘለቅ እንዲያውም ምን ንቃየም በየለናትም ማላጅ ልክ ያለው
እሱም ልጅ ስለሆነ ቢማር ጥሩ ነበር። የልጃችን መማር የሚያጨናግል ተሆነ ቃላችን እንደምናፈርስ ተናገረና ቢሆነ ምን ያያለው ለምን አልነገራችሁኝም ኖራል? ለእናተ ማላጅ ልከን አሁንም ቢሆን ጣባውን አርሞ እንዲታገስ እናደርገውና ዝምድናችን እንደነበረ ይቃል። አሁንም አይሆንም ታጭታ ተላልፋ ለሰው ለሰጣት ቀን ተቆርጦ ነው ያለ። 3 አመት ሙሉ ህምን ኖረ። እኔና እናቷ በድንቁርና እንደኖር ነው ልጃችንን በድንቁርና ትኖር ብላችሁ እንግዲያ ቃላችንማ እንዲታጠፍ አንፈልግም ነበር። ናይችን ትንሽ ነገር ምክንያት አድርገው ነው ለሌላ ሚድራት ቢተው። ይሄ በጣም ትልቅ ምክንያት ነው። 3 አመት ሙሉ ለምኑ አይክን። እኔ ትርንጎ እንዳትማር የማልፈልግ ይመስላል? እና እስኪያቸው እና ድና እነፈለጉ እንማር ብሎ አስኳላ ቤት ደው አርግዘው ወልደው እንዴት ተበላሽተው እንደመጡ አንተው ራስህ ያያያችሁ አይደል? ለመሆኑ እናንተ እንዳልሰማ የፈለጋችሁት ለምን እንደሆነ ተሰማትና ደዳለ ብላ ነው እንጂ ለክፋትስ አይደል? አይመኝ ሷማ ጉደን የሸሸገችን ለመስሏት ነበር። የው ዛሬ ችግር ውስጥ አስገብታ አረፈችው። እነቱ ልንገርክ እንዴ ትርንጎን እራሴ ለማድረግ አሁንም ቢሆን የማንም ድጋፍ አሻኝ። ማይክ እንግዲህ ልጅ ምን ይሁን ትላለህ? አንድ እግዚአብሔር ልታገባው ስናልኝ ምን ሲባልመኝ ገና ለገና ጥለየ ስለሞተ በልጅነቴ ታጨችልኝ ልጮኝን ቃላቸውን በልተው እንዴት ለሌላ አሳልፎ ይሰጡብኛል? እሷ ወዳና ፈቅዳ አይደለም ምታገበው? ምን ነው የኔ ያል ምናም ሰለሰለ ሌላ ሴት ሞልቶልኝ ይል ታይመኝ ትርንጎለኔ ብቻ ነው የተፈጠረችው። አረግ ሆብልኝ እሱም እንደየታ ፈቃድ እንጂ እንደኛ sultanን መሰለህ እዳ ፈጣሪማ እንዲያሉን የጨከኝ ፈቃድ አይፈቅድ። አረ ተው ልጅ ምልን ስማይ አደጉ ሰውዬ ጋር ማጣጣለ ሞቸም አልተውም ለግድ ያስርምሽ ነውጭ ትርንጎን ተጀ ተራስገበው እንቅልፍ ምን ይላል? አራ ተው ልጅ አራ ተው ይላከ አራ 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 ቀስ ቀስ እንዲ እርሱ ምንድነው? ይሄው ከማማ ሰልብዛት እኮ ብርጭቆ ሊበሳ ነው። ወጭ አሁን እንደሆነ ከጥሽ ደሞ ዘይ ላይ ለዚህ ብርጭቆ ሊፈልስ ተራግባ አይደለም መናትሽ እንዴ? ምንድነው ለብሮሻ ምንና ብታጆ ሲላሊቱ ምኑ ሳቃጀኝ ነበር። አረ በስማም በይ አሁን በዚህ ዘመን እንደሆነ ሳቀጀት ምናምን ይባላል። ለመሆኑ ከፍቄ ጋር ተደውላችሁ? ብደውል ስልኩ አሰራ። ለኔ ደውሎልኝ ነበር ዛሬ እንደምንሳ ነገርኝ። ያለ ከምስቱ ጋር ማሚ ይመጣ? አረ ከርጁ ጋር ነው ይመጣ። እህ እንት ሲሙች አገባት የተባለች ልጅ እኮ ገና 14 አመት እንበቀቅላከው ልጅ ፍቂማ እንደዛ አይደል? ወራቱን አሉ ጋሽ ፍቃዱ ናቸው ያሉት። ምን አቃለ ሱለ አለ አሱም ባረገ የሱነ ወንድ መባለ ካልከረ አሱም ባረገ። እኔም በማግባትሽ ደስተኛ ነሽ? ደስተኛ ባልሆን ኑሮ ማማች ይችላል ነበር። አንተ ግን ለምን አላገባት ነበር? አንቺ እኮ ገና አንድ ፍሬ ህፃን ልጅ ነሽ። የኔ ኩያቶች አግብተው ወልደው መስሎ እኔ ግን ከተማ ሄጀ መማር ስለምፈልግ ነው ያገባው። በቃ ከተማ ሄደሽ ለመማር ስትይ ነው እኔን የምታገቢኝ? ሐላስ የከተማ ሰው እኮ ትምህርት ይወዳል አሉ። ዛዲያ ገና በጨቅላነቴ ይወድጃል ታትምርቴ ሳልሆን ልጅ ያሳደገ ያረምጫህኝ ያለቀር። አይዞሽ እኔ ላስተምርሽ እንጂ ላገባሽ አይደለም ወስድሽ። አይ ጋሽ አሁንማ በደንቡ መሰረት ተጋብተን የ80 ምሽት ነኝ እንዴ? እ? ምን ማለት ነው? እና በቃ ተጋብተናል ማለት ነው? አዎ። እንዴት ሆኖ? እ? አፋ በል ወራጅ አለ ደሞ ወራጅ ባህር ዳር ነው ይባላል ነው ይገባ አደ ምን አገባ እዚህ ወርድ እዛ ወርድ ወርድ በግዚ ላይ ነው አንዴ ተሳፋሪ ጧለ ግን ወርድ ከራስ አበላሽዋል ወላጅ በላጅ ቁጭ ብሎ ወታሩን አጥፋ። እኛ ሰላማዊ ሰዎች ነን
ፍቃዱና ትርንጎ ከመኪና ወረዱ። ምን አርገን ነው ወንድሜ? አረጋሽ አረስም ገደም ነው። ለምን ወለግ ችግር ውስጥ አልገባሽ? እንዴ ለምንድን ነው ችግር ውስጥ ለምን ገባው? ታቀያቸዋለሽ? በቃ ወረደ። ከዚህ በፊት ታይሰሻል እንዴ? አረ በእናት ወረደ። እና ለምንድን ነው ያልተናገርሽው? ወረድ ይያልኩ እኮ ለወይስ ነው መጥቻን ግትክን አንጠልጥየለው አሎ አለ ሄሎ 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 ሲል ያገባት ልጅ በልጅነቷ ለሌላ ባል ታጭታ ነበር መሰለኝ። የሱ ቤተሰቦች ናቸው ያሰሩ። አረ እኔ ቦታውን አላውቀውም፣ የሆነ ገጠር ውስጥ ነው። እዚህ እባክሽ በቻልሽው መጠን ድረሽልኝ። ቆይ ተረጋጋ ፍቅሪ። ምን ነው ምን ነው? ለሰው ማይዛችሁትን ቦታ እንቀይር። አትየም ፈብራሃል ባክሽ እንግራ አደራ። ኧረ ተው ልጄ ተው ተው፣ ግድ የለህም ተው። አልተውም እሜ፣ አብራይ ለመጥፋት ካልተስማማች አልተውም። ጉልበት ማረክ ቶን ይፈልከው አርገ ሆይ በህይወት ያለውማ የማንም አቶኝ ደሞን እስከዛሬ ነግረሽ ነበር። ታብረን ንሁን ታልሆነ ንጥፋብየሽ ነበር። አሻፈረሽ ጊዜ ነው ይሄንን ያደረኩት። አራተው ልጅ ምልህን ስማኝ፣
ወንድምህንስ ምን አለ ደም ባታቀበው? እንግዲህም አንድ ጊዜ ሆኖ ተንግዲህ የሚመጣውን በጸጋ መቀበል። አራ ለመሆኑ ይሄን ምን ማውቅ ልጅ አስራችሁ ምን አምጣን እምትሉ? ማግባቷን ሳይሰማ ቀርቶ እንዳይመስልሽ። አራ ቶቢ ተውተው እሱ ምን ማውቅም ስለ ዝም ብለህ አንቺ ካዲ አንቺማ ቢሳካልሽ ኑሮ ተስፋ እየሰጠሽን ጥለሽን ከተማልት ግቢ ኑሮ። እንግዲህ ተቤተ ሰዎች ፍቃድ አልወጣ ሁሉን ተውከኝ። እኔም አብረ እንደምንኖርና ቤተሰቦችሽም ቃላቸውን የሚጠብቁ መስሎ የነበር እንጂ እንዲህ አሳልፎ ለከተማ ሰው እንደሚሸጡሽ እኔ ታባት ወቂ ቁና ሰፍራ አልሸጡኝም። እሺ ፈቅጄ ነው ያገባሁት። ተቤተሰቦች አራስ ወርዱ እንደሆነ አላበዛሁም። እንዴ እንግዲህ አንድ ጊዜ ፈቅዳት አገባች ምን ፍጣሪ ነው ምትለፍ ዘያለ? አረ እንደሱ ነው እንግዲህ ውስጥ ነው አይንሽ ያያም ጥቼ ተፍት ስደፉ ይቆርጥልሽ። አረ ተው ልጄ በስመ አብ። አላገባም ብላሽ አፈረኝ እንዳልክ ሰማው። እቺን አንድ ፍሬ ልጅ አግብቼ ምን ላደርጋት? ታሪያውን ወስደም ልታደርጋት? ያባቴን ቃል አከብራለሁ። እናንተ ያባቴን ቃል ለመፈጠም ይወንድም የኔውት አጓጉል ስታደርገው እንደ ተማረ ሰው ምን ይስማል? ይሄን ሁሉ ታሪክን ይታቃለሁ። እሺ ቆይ የኔ ዚህ መታሰር ጥቅሙ ምንድነው? አይ መምህር ላንተ ብየን ያሰርኩ እኔ እዚህ ከመታሰር በላይ የሚያሳስበኝ የተማሪዎቼ ጉዳይ ነው። ተው እንጂ ታታሪ መምህር ኖርሃል በል። ወንድሜ እዚህ መቆየቱ ነው የሚበጅ እኮ። ለምን አንተ ለአባት ስትል ምንም ነገር ታደርጋለ? እኔም ለወንድሜ እዚያኑ ያህል ነኝ። ቆይ ወንድም ምንድነው ከኔ የሚፈልገው? አንተን መግደልና ትርንጎን የራሱ ማድረግ። ቼልሲ አሁን በማናቀው ሀገር ምን ብለን የት ብለን ነው የምንፈልገው? አሁን ያሳሰው እንዴልሲ ቀላል ያሳስበኛል። በቃ ጆሲ ከኔና ካንተ የሚጠበቀው እኮ ማድረግ የምንችልም በሙሉ መሞከርና ልጁ ካለበት ነገር ለማምጣት መሞከር ብቻ ነው እኮ። እሺ እኛ ምን ብለን ነው የምንሞክረው? በምን አቅማችን ቀይድን አባቱ ማግኘት ነጭ እሱ ፍልጋ ዘውን ድርድር መንከራተት በምን ቆይ ቼልሲ እሺ ቆይ ሄድን አባትዮን አገኘናቸው ነበር። እሺ ምንድነው ምንላቸው? ማሳሰብ ነው ማሳሰብ። እንዴት ነው ማሳሰበኝ? ኤልሲ እናት አታስፈራራ። ኤልሲ እምሽ እንዴ ቆይሽ አሁን አባትዮ እነቱን ነገርናቸው። እሺ ፊት ለፊታችን እንደው ጸጥ ብሉ ምንድነው ምናደርጋቸው? ወይኔ ጆሲ ምን አነሰውን አሁን ምን ስትራሰው? አባትና ልጅ ያላቸውን ፍቅር ያወቁ ይሄንን ባላስበው ነበር የሚገርመኝ። ኤልሲ ማርታ አይደለም። ለማንኛውም ስሜ እሱን ለመቀበል ብቻ ሳይሆን አባት ይሆንም ለማስተማሙ ተዘጋጅበት። እሺ እስኪ ዝም በል። ሁለቴ እኮ ነው። አንቺ ኤልሲ ኤልሲ ምን ላድርግ ዴ? ኧረ ተይ በተግድ የምለብሰው እንኳን ስጪ ዴ። የጎረቤት ልጅ አድርግች እንዴ መስለኝ ያ አለ ምንሽ እርሲ? አይ ግን እንደው ፍቄ ንዛ ጫካ ውስጥ እናገኘው ይሆን እንዴ? ውይ እነዚህን እኮ ነው ደባ እናገኘውስ? ደግሞ እኛን ፈልጋው ሌላ ሰው ልጅ Thank you.
ነገር አብድ ምንም አታስጨንቀት። ምን ሆናችሁ አልናችሁ ሰዎች? ይሄን ሰው እንለቀው ዝም ብሎ የሚያይን ይመስላል? እንኳንስ ሱግ የሚያውቁ ይቅርና የኔ ቤቴ ድንቆሮ ማይለቅ። ታዲያ አስረ ምንድን ነው የምናደርገው? በትርንጎ በኩል የሚመጣ ነገር እንደማትምርልኝ ቃል ገብተልኝ ነበር። ያባባ ፈራውን የነጡ ሰው በቂ ሆነ ምክንያት ሳይኖር መጉዳቱ አልታይ ቢለኝ እንጂ ታውቀኛል። አይ ፈርተው አልከኝ እንዴ? ፈር ኖር አልበ ሴትም ትገላለች ከረጋ መሬቱ አማረ በለው። እባክሽ እኔ በቀኝ ከዚህ በላይ መሄድ አልችልም እንጂ ጆሲ፣ በእናትህ ጨራሱ ጉዳይ ጆሲ አየ ከተሜ ነገ አሁን እቺን ከመንገዱና ነው። አይ ደረጃስ ደርሰናል እኮ ትንሽ ነው ቀረን ነበር። አረ በእናትህ ዝም በይ። የትም ታቂው ነው ደርሰናል እንትዩ። እዚች እኮ ናት ደርሰናል አይደለ? እዚች እኮ ናት እያልክ ነው ከዛን ስለዚህ ድረስ አመጣን። አንተ ግን እንደው በግር መንገድ ደህ ማተው ማለት እንደው የከተማ ሰው እኮ ስፖርት ይወጣል ይባላል። አረ እንጂ ስፖርትና ስደት ላይ እንጂ እኔ ምን ግን መቼ ነው ከስደት የምንመለሰ? የምን ስደት ጋሽ? አረ በተክልዬ እንደው በመድኃኒዓለም እንደው በመቤቴ እንዳትዋሸኝ። ይሄን ሁሉ መንገድ ተጉዘን አሁንም ኢትዮጵያ ውስጥ ነን? ኋላ ሰምን ተንግሯል። ወይኔ ተክልዬ፣ ወይኔ ተክልዬ ጋሽ እንደም ሻለ በሻው ለቀልድ ምን ይዘኝ? አይ ጋሽ ሩ ተጫዋች ነበር። ሻው ተነስ። እሺ ትንሽ እንቀመጥ። ተነስ። አረ በመቤቴ ተነስ። ምን ይሄ ቆሰኛ የሆነ ልጅ እንዶ ታገሬ ባለ ታደራችሁ አባ? ያሪ መስገን ደና። አሃ እንዴት አደርክ ሰጤ? ምነው በደና? አይ እንደው የነጋሽ ፍቃሩን በሰላም መድረስ ሰምተው እንደሆን በየሱ ለማረጋገጥ ነበር የመጣሁት። እስቲ ወደ ቤት ንግባና እናውራ። አይ አልገባም። መግባቱ ማላማረኝ። የግዳ ልቤ ክፉ ነገር ጠርጥሮ አላባቴ። የምን ክፉ ነገር? የሰማኸው ነገር አለ እንዴ? ትናንት ማለዳ ባድመውን ለማየት ወደ መስኮር እጄ ነበር። እረኞች አልወትሯቸው በነገር ጦስ ሸነቁጡ ጊዜ ያሉትንም ለማረጋገጥ ሞከሩ። ምን ምን አሉ? ፈን አግማዙ አንዱን ቀምተው ለአንዱ ሰጡና አመስት ምድሩን ዶር አስገቡና አሃ ረምን ያላሉኝ ነገር አለ አባ።
ከአንዱ ቀምቶ ለአንዱ ሰጡና ማለት ምን ማለት ነው? እንዴው ምን አልባት ተዚህ ቀደም ትርንጎን ሌላ የጠየቀ ሰው ወይ እንዴው ያስቸግራት ሰው ነበር እንዴ? አባቴ ስማ ነበር ትርንጎ ጫቅና ሳለሽ ላይ ያዘመርኩሉ ለትንሽ የውለቤቷ ታጭታ ነበር። ያቃል ኪዳናችን አፍርሰናል ብንልም እሱ ግን አሻፈረ ብሎ አምጾ ነበር የከረመው። በስማም ወልድ ወመንፈስ ቅዱስ አህዱ አምላክ። እንዴው እንዴት ያላችሁት ሁለት አቢሶች ናችሁ? እንዴት ያላችሁት ይሉኝ ታቢሶች ናችሁ? አንተ ባልፈረሰ ቃል ኪዳን ላይ ሌላ ቃል ኪዳን ይሰጣል እንዴ? ሆሆ ሚማ ኮለሊቱ ሙሉ ቅጀቱ መከራይን ሲያበላይ ነው ያደረ። ምን ይሻላል አባ? እንዴው ምክሮትን አይንፈጉኝ ባከውት። እንዴው ተውባለሁ። እንግዲህ ታልሆነ እኔ ወደ ፖሊስ ጣቢያ ልሄድና ለፖሊስ ላመልክት። አንተ ያለውን እውነት አጣራ። ከይሲ ሃይባይ ታጣ እኮ ጠቅላላ ይፈጃቸዋል። አሃ እሱስ ትክክል ነው። በሉ ይሄዱ እኔም እንግዳስ ልሄድ። እንዲያ ነው ይሻል። በሉ እንግዳስ ይሄዱ። አረ በስማ እንዴት ያል ጉድ ነውና አይ አራ እኔ ምን ወንድሜ? አንደርስም እንዴ? ደርሰናል። እቺን ተሬው አንድ ወጣ ነው መንደሩ ነው። ደሞ ተሬ ምንድነው? ተሬ ማለት ተራራ ማለት ነው። አይ ጋሽ መድረሳችን ላይ ቅርጽ ያጫበዛት ሰማኛል። ትርንጎን እንደ ነፍሴ የምወዳት የልጅነት ቃል ኪዳኔ ናት። እሺ እሺ ታዲያ ነው ምላድግ እንዴ? ለምን እንደው በስነ ስርዓት ማን ነጋገረው? ተቀማኝና የህግ ምሽት ካደረካት በኋላ ምን ነው በስርዓት ምኖረው? እኔ እኮ ትርንጎንም ወስዳት ሚስቴ ላደርጋት አይደለም። ወጭን ይወዳል እንዴ? ይሏን ትርንጎ ገረድን ታረከት ነው አንተ ርኩስ አከብተው አደብ ግዛን ጂዶስ እንዳታስገባኝ። ምንድነው የሚያካልበ? ምንም አይን ልጅ ዞር አድርጉልኝ እንጂ ዲተው እንዲቸኩለ ልጁን አንድ ነገር ብታደርገው እዶ ለመና ለወንድም ነው የሚተርፈው። ለግዳስ ጉዳያችን ትርንጎ ከሆነች እሷን አስቀርተን እሱን ወደ መጣበት እንሸኘው። እነዚህ ሰዎች ምን ነክቷቸዋል? ወዴት ነው የሚሸኘው? ወደ ፖሊስ ቤት ነው የሚሸኘው? ቢተው ባንተ ስህተት የማይና ሀዘን ማየትና ያበይን አደራ ማበላሸት አልፈልግ። እዳ ያባታችንን ቃል ማበላሸት አትፈልግ ኖሮማ ታደርገው ነበር። አንተ ልጅ አበይ ወንድምህን አደራ አለኝ እንጂ ለወንድም ስትል ነፍስ አጥፋል አለኝ። ደግሞ ማበይ በህይወት ቢኖር ኖሮ እንደዚህ አይነቱን ርካሽ ስራ መስራታችንን ቢያውቅ ራሱን ያጠፋ ነበር። አባቴ በህይወት ቢኖር ሊኖርማ እንዲያለው ተራ ጥቃት አይደርስብኝም ነበር። ታውቃለህ ግን እንዴ እኔ ግን ላንተ ስል ምንም ነገር አደርጋለሁ ምንም ነገር። እሱማ አይበሉ Thank you.
ምነው ተመሸ? አይ እዚህ ከከተማ ደርሼ ልመጣ ነው። ምነው መንገዱ ሰላም አይደለም እንዴ? አረ ሰላም ነው እንዴ ተመሸ ብዬ እንጂ። እነዚህ እንግዶች አዲስ አበባ ድረስ የመጡ ተርሶን ፍለጋ ነው። ምናቸው ይፈቃል? እሳቸው ናቸው እንዴ? እንዴ? ጎሽ ሰላም ነው? እሳ እንዴ ነው? ስላገኘነት በጣም ነው ደስ ያለኝ። ደረስ ነው ማለት ልጄ ምን ሆነ? የልጄን መርዶ ልታረዱኝ ነው እንደመጣችሁት? አረ በፍጹም እንደዛ አይደለም ጋሽ። ደውሉልን ራሱ ስልክ ደውሉልን ጠርቶን ይመጣል። ምን ብሎ ደወለ? የት ነው ያለው አለ ለመሆኑ? ማን ነው ከነሚስቴ የሆኑ ሰዎች አካውስት አግተውኛል የሆኑ ሰዎች? እና ታዲያ እንደው ምንድነው ያለው? ያገባሁት ሚስት ሌላ ባል ታቸውላት ነበር መሰለኝ። የሷ ዘመዶች ናቸው ያዙኝ ማን ያለው? አንድ ዛሬልሽ ሁነት ብለሃል ልጄ፣ ሁነት ብለሃል። በላንተ እነሱ ወደ ቤት ይዛልኝ ሂድ። እኔ ለፖሊስ አመልክቼ ልመለስ አይሻልም? ለፖሊስ እንኳን እኔ ማመልክቼ የመጣሁት ስልክ ቁጥራቸውን ተቀብያ። ጎሽ ጥሩ አርገሻል። እንግዲህ አሁን ያንዳንድ ሽማግሌዎችን አናግሬ ልምጣ። እነሱ ወደ ቤት ደው አርፍ ይበሉ። ይዛቸው ሂድ። በሆነ እኔ ልከተላ የለም አስፈልግም። መንደር ያድል እንዴ ምን ሆናለሁ? ይልቅ እነሱ ወደ ቤት ሰራቸውና ይረፉ። ለሽታይም ንገራት፣ በደንብ አስተናግጃቸው በላት። እስትመጣ ድረስ አንተም እዚያው ቆየኛ ብረክ በልበል። እኔ የምለው አባ አቤት፣ ቤቶት ከዚህ ብዙ ይርቃል እንዴ? አይ እሷ አንድ ደፋታዋን አልፈ ነው ተምናት ከይድል መቼ ነው የተዳፋት የሚያልቀው? የት ነው ያሉት? እነማ ሁሉንም ነገር ደርሽበታለሁ። መወሻሸቱ አይበጀንም። እና ስለሆኑ ሊደብቁላችሁ ፈልገው ከሆነ ተሳስተዋል። እኔ ውሸት አልወድም። አረ ምትለው ነገር አልገባኝም። ስለነማ ነው የምታወራኝ? ወይዘሮ ባዩሽ ውሸት አያምርቦትም። ስለቢተው እንጂ ስለሌላ ስለማን ጠይቃለሁ? አይድልየ የፈራሁት ነገር ይበሉ ይንገሩኝ። ሌላ ችግር ከመምጣቱ በፊት ቦታውን ይንገሩኝ። አይ ልጄ እኔ ስራውን ወድጄለትና ፈቅጄለትን መሰለህ ትላንትና ጀምሮ እግር ስር ወድቄ ብለም ነው ረግጦ ይወጣ። እኔ ሴት አባቴ እጄ ልፈልገው ብለ ነው። አይ ልጄ ኧረ ድረስላቸው። ለመሆኑ ከቢተው ጋር እነማን ናቸው ያበሩት? ብርንጎን አሁን ተዚያ ውለው እንወስዷት። ትልቅየውን ግን አንሳ ደራ ብየዋለሁ። አሀ ገብሬም ተባባሪው ነዋ። ሙቻት አለውኛ። ኧረ ገብሬ እንዲህ ያለው እኔ ጅል ስራ የሰራውም ልጄ በረድበ መላነው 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 ሸጋገን ሸት ነው መላነው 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 ፈግራገን ሸት ነው መላነው መላነው ያገን ሸት ነው መላነው መላነው ያገን ሸት ነው ናይኗን ጋለ ዳርጋ ያገን ሸት ነው ስታራ ገው ክድን ያገን ሸት ነው መለክያው ተገዳም ያገን ሸት ነው ወሻ ታንተዱር ያገን ሸት ነው መላነው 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 ፈግ ያገን ሸት ነው ረጂ ጆመላ ከንዴ የደከመት መስላለ ትንሽ አረፍ በል እንጂ ወዲ ለምደና ነው የግዳ ስለዚህ ልጅ አፉ ላይ የሚያደርገው ነገር እሺ Thank you.
ማውሪያ አንድ የፈልገ ነው። ማና ማረ አቤት። ለሱም ማለ ልጅ የሚበላ ነገር ስጡ። እሺ ቢተው ሰማኝ እንደሆነ ሰማኝ። መንደር ያስቀመጥነው ሰው መልእክት ልቆብኛል። የምን መልእክት? የትረንጎ ወንድ መመይን አስደንግጧት እንደወጣና ትረንጎ እንዳገተናት መስማቱን ነግሮኛል። ታዚህ በኋላ የምንጠብቀው ጋሽ ፍቃዱን ብቻ ሳይሆን ራሳችንንም ጭምር ነው። አሁንም ጋሽ ፍቃዱ ትሏለክ እንዴ? እኔስ ተገባኝ ድረስ ፍቃዱ ጥሩና አስተዋይ ሰው ነው። ስለበደለኝና ምሽቴን ስለነጠቀኝ ነው አይደል ጥሩነቱ? በጣም ስለምወድና ያባቴን አደራ ስለማከብር እንጂ የምሰራው ስራ ጥሩ ስለሆነ አይደለም። በዚያ ላይ አፈሙዝ ያዘ ሌላ ጠላት ስለመጣብን ነው። የተረንጎ ነው እንደምታውቀው እንኳን ለእንዳንተ አይነቱ አንድ ፍሬ ለማንም የማይመለስ ጀግና ነው። ተው እንጂ ጥለይ፣ የሱን ጀግንነት እያገዘፍክ የኔን ወኔ አትግደል። ያንተ መዘዝ ለሁላችንም ተርፎናል። በልንሳ ነቁ በላችሁ። ያን ነገር ሳትሆን ሁለት ቀን ከቤት ውስጥ አትጠፋ። ቆይ ፖሊሶቹ ለምን አልጠሩ? ሄሎ ሄሎ። ያ አሁን ነው ማለት ነው? ከፖሊስ መምሪያ ነው የምደውለው። ኢንስፔክተር ወደውባ ፖሊሶቹ ናቸው። ሄሎ ኢንስፔክተር፣ ስልክህን በጉጉት ስጠብቅ ነበር። አዲስ ነገር አገኛችሁ? ምን እየሰሩ ነው አባ? ችግኝ እየተከልኩ። ወቅቱ ችግኝ የሚጸድቅበትም አይደል እንዴ? እንዴ ታዲያ ስሩን እየቆረጡ ነው እንዴ የሚተክሉት? ስሩ የተቆረጠ ችግኝ እኮ አያድግም። አዎ ልክ ነህ ልጅ፣ አልተሳሳትክም። ታዲያ ለምንድን ነው ስሩን የሚቆርጡት? አያችሁ ልጆቼ፣ ስሩ የተቆረጠ ችግኝ ዋጋ እንደሌለው ሁሉ የእኛም ኢትዮጵያዊነት እውነትና እምነት ከጎደለው እርባና የለውም። አልገባኝም። አየህ ልጅ ሰጠኝ፣ በመካከላችን የተፈጸመው ቃል ኪዳን መሰረቱ እውነትና እምነት ቢሆን ኑሮ እንግዲህ ውጤቱ ደስታና ፍሳ ይሆን ነበር። ግን እናንተ የፈጸማችሁት ቃል ኪዳን እምነትና እውነት የጎደለው ስለነበረ ስሩ እንደተቆረጠ ችግኝ ሳይተከል ተወለገ። ሜዲያ ስር የሌለው ችግኝ በዚህ ነው ሽጥሽጥን አሰባብሬ የመጣሁት። ትርንጎ የታሰረችበትን ቤት በስንት ፍዳ መሰለ ያገኘሁት። የት ነው ያገኘኸው? የት ነው ሲያሰሯት? ከነ
አበ ጎናፈር መንደር ታሎ ባደማ ከነ አማረ እህት ቤት ነው ታስራለች። በልና በልና ተከተለች። ገረገረገረገ ናከራሎ ብትይቱ ፋሽኑን ዘገባ ወንጀላ የትናት ነው ወይ የትናት እንጃን ያለውከም ነገር ያዚ አሁን በዚህ አዛብ ቤት ከብቸኑ እንጻርሽን ምረፋለሽ እናት ጀኔ እንደፈለካ ግል ጀንዳት ጎዳብኝ ትርንጎ የት ነሽ ታዲያ ንገሪኝ። አሁን አመሻሽ ሰዓት ነው ወደ ጣራ ገዳም ይያለ ወሰዷል እንደማን ቢተው ቢተውና ቢተውና ማን ሀ ንገሪኝ ቢተውና ማን አማራ ናቸው አንሽና ነገርያቸው አንቺ ሶስት ቀን ሙሉ አይደብርሽም እንዴ? እኔ እኮ እንዳስቡ ብዬ ነው። ቆይ በማንሳትሽ ነው ባለ ማንሳትሽ ነው የሚያስቡት? አረ በተክል ያንሹ ሄላ ባይ እንዴ? ይሄን ያልን በደልኩሽ እጂ ትንሽ እኮ ከከተማ ወጣ ብዬ ነው። ቢሆን ለሞኑ ምን ሰሪ ነው ጎንደር ያለሽ? እሺ በቃ ደውልልሃል። አባዬ እየመጣ ነው። እዚህ ቃሉ እያደረስንብህ ስላለው ነገር በጣም አዝናለሁ። ማዘን ምን ይጠቅመኛል ለኔ? ቆይ ለምንድን ነው ማትለቁኝ? ከአንዴም ሁለት ጊዜ እንድታመልጥረት ይችላል። ከለቀቀኝ በኋላ አንተ ራስህ መልሰህ ይዘኛል። አዎ ግን ላንተ ብዬ ነው ይሄን የማደርገው። እኮ ለምን? በአጋጣሚ ነው ያስመልጬ ቢተውጅ ውስጥ ከገባ አጓጉል ያደርጋል። እንዴት እሱ ማስቆም ያቀታል? አንተ ግን ለአባቴ የገባው ቃል አይደል ያልፈለከውን ውሳኔ እንድትወስን ያደረገ? እኔም ለአባቴ የገባው ቃል ነው ቢተው እንዳላቆም ያገደ። ጋሽ ፍቃዱ ለምትወደው ሰው የምትገባው ቃል የማይሰበር አለት ነው። እናም ማስቆም ያቃተኝ ቢተውን ሳይሆን በክፉ ቀን ለአባቴ የገባሁትን ቃል ነው። ግድ የለም ገብሬ፣ የዛሬም ብቻ አንተ ልቀቀኝና እኔ በማምለጫው ላምልጥ። አንተ ካልተከተልከኝ ማንም ሰው አያስቆመኝም። አይኔ እያየ አንተ አይነት ጥሩ ሰው ሲጎዳ ማየት አልፈልግም። ስለቅ ግን ቃል ትገባልኛለህ? ቃል እገባለሁ። ምንን ሰማህና? ምንም ይሁን ምን ቃል ገባላለሁ ገብሬ፣ ዋክ ከዚህ ልቀቅ። ዋክ በእጄ ተዚህ ተወጣው እንድሜላት ከሰውና
ለዳኛ አሳልፈ ላሰጠው ቃል ግባል። በመወዶ ባባቴ ስም ቃል ገባላል። ዋክል ዋክል ልቀቀኝ። ፍቃዱ እንግዲህ ራስን ጠብቅ። ድጋሚ ቢተወጅ ከገባ በነፍስ ላንገናኝ እንችላለን። አልተከተልኩ ይቅና። አመሰግናለሁ ገብ። ፍለጋ ተወጣ 3 ቀን ሆነ። እሺ አባ አሁን ሰጠኝ የት ነው ማግኘት ምንችለው? አረ እናንተ ሰዎች እዚህ ቁሞ ጥያቄና መልሱ መፍትሄ የለው። ይልቅ ደም ተመቀባታችን በፊት ደርሰን አንድን በላቸው። አረ እንዲያውም የሰጠና ወጣጥን ያልወደድኩትም ሊያ የውለት አባ ቢምሮ ለፍለጋው እንዲረዳን ሲባል የግድ ሰጠኝ ማግኘት ይኖርብናል። ወይ ቡጭ ካፖልቶሽ ጋር ሆነ እናንተ የምትኖሩበት አካባቢ እየፈለግን ያለው የት ነው ያለው? እሱን ታው ምን ይሰራልሃል? አሁን ያለህበትን ትክክለኛውን ቦታ ንገረን። ሄሎ ምንድን ነው? የት ነው ያለሽ? እኔ እንጃ አልነገረኝም ተዘካ። ቁልቃ ሆዳ ለምን እንደ ደግነ እንደም ከካሶ ጋደም የምትቃባ? ላንቺ ብዬ ነው ሁሉ ፍዴ ምበር። ለሌም ለተወነማ ለምን ያለቀ በስራቱ በሽማግሌ አታደርገው? ሀያ መከርሽ ነው የፈሪዱላ የሚባለው ለካሶ ነው። እኔ ሰደብሽ ነው ይሆንም እንኳን ከእንዳንተ አይነቱ ፈሪ ጋር መኖር አልፈልግ። ብንለቀው ገና ለገና ለፖለቲካ ሰልብ ነው አይደል? ያን ምስኪን አስረህ የምታሰቃዩ አንቺ ሰው ዝም ብለሽ ጊዜ እንዳመጣልሽ ትቀደጃለሽ። ሱዳን ምናምን በግርሽ ሞክረሽ ታቀልሽ እንዴ? ማለት እንዴ? ልምድ ያለሽ እኮ ነው የምትመስዩ። እኮ ነው ችግር ውስጥ ያለው። አይ ምንሽ? ግን ተመርምረሽ ታቀልሽ? ማለት እዚህ ሴትነትሽን እኮ ተጠራጥሬ ነው። አንተ ግን ያማ ቀላል አመኛል። ይኸውልሽ ይኸው መቤቴን ግራግሬ ልሰበርልሽ ነው። አይ ምንሽ አጅል? ይሄ ጣራ ገዳ የምትሉት ግን ከዚህ ብዙ ያስከራል? አይ ቅርብ ነው። ውስጥ ነው ስታቋርጠን ከሄድ 3 ሰዓት ብቻ። 3 ሰዓት ቅርብ ነው። ቅርብ ነው ለኛ እንዴ? ምን ነው ፍቃዱ? እንደው አንተን ከሚያግቱ ባንተ ቦታ ነኝ አግት ወይ ቢሆን ምን አለ? ጆሲ ጓደኛ እኮ ነው አደጋ ውስጥ ያለው። አረ ምን ሆነ? አቤት ልጄ። እርሶ ነዎት ግን አረ ልጁን ጣስ ውስጥ የሚከቱት? አዎ ልጄ ነው ነኝ። ምን ለብለው ቀፈዱ? ወነገን እኮ ነው። እርሶ አክማባይዱስ ኖሮ ልጁም እንዳይንከራተትም ነበር። አንቺ ፍቅረሽን ለመግለጽ ከዛ ዘረሳመች ነበር። ምን እንዳይንከራተትም
ተው ቢተው ተው እሷን ከሆነ መፈልገው አገኛ አረን እንዴ እሷን እንዴ ምንድነው ችግር አንተ ከኔ አያተ ቢታ ዘሪ ተው ወባጣረ ቢዩ ቢተው ተው እንዳታደርግ እድለን ተፈለለ ሳይቀር ሰው ማየን ቦታ ትቻለ ትቶ መሄድ ጅልነት ነው። በቃ ቢተው ከዚህ በላይ ምንም ነገር እንድታደርግ አልፈቅድልህ። እኔም ያንተን ፍቃድ አልሰጀኩም። ያበይን ቃል እንዳጥፋ አታስገድደኝ። ምን መሆን አምሮ ይልቅ ዞር በል ተወኝ ብያለሁ። እስከ ዛሬ ድረስ አታለኸኛል። ከእንግዲህ በኋላ ግን አታታልለኝ። መሳሪያን በእኔ ላይ ደግንክ ነገርኩ። ከዚህ በላይ ገፍ እንድትሰራ አልፈቅድልህ። መሳሪያውን ጣለውና እጅን ስጥ። ብቻ ይሻለኛል። ቢቶ መሳሪያውን ብቻ መሳሪያ ነው እንጂና እጅን ስጥ። መሳሪያውን ዳን ጣለው። መሳሪያውን ዳን ዳን ጣለው። ተመስ ገብሬ መሳሪያውን ዳለው። አውዶ ቢያለ መሳሪያውን ጣልና እጅን ስጥ። መሳሪያውን ዳን መሳሪያውን ዳን አገሩን መስፍንና ክብሩን አሳልፎ የሚሰጥ ወንድ ለሚወልደው ልጅ የሚያወርሰው ታሪክ ቢኖር ውርደት ነው። እና እነኚህ ሰዎች ሁሉም በየራሳቸው መንገድ ልክ ናቸው። ሁሉም ለሚወዷቸው ሰዎች የገቡትን ቃል ክዳን ለማክበር ስሉ ችግር ውስጥ የገቡ እንጂ አንዳቸው አንዳቸውን ሆን ብሎ ለማጥመድ አስበውት አይደለም። ልክ ብለሃል። እንግዲህ የሆነ ሆኗል። ቢቶም ልጅ ከመሆኑ በላይ ፍቅር ተደርቦበት ጥፋት አጥፍቷል። ይቅር ልንለው ይገባል። ከጣታንስተን እስካሁን ስናሸማግል ቆይተናል። እንግዲህ አባቶች ነገር መተርተሩ አይበጀን።
አው ያው መቼም ገብርኤል አይኖር ኑሮ ነገሮች በከፉ ነበር። ስለዚህ ስለ ገብርኤል ፍአት ብለን ይሄን ጨቅላ በህጋችን መሰረት እንዲማር የርቅ ሽምግልናው ቀን ይቆረጥና ሽማግሌ ላክባቸው። ያው እንግዲህ ሰው ተጥፋቱ እንጂ ሌላ ተምን ይማራል? በዚያ ላይ ደግሞ ሀገር በሽምግልና እንጂ በቅጣት ቁማ አታውቅም አይደለም እንዴ ወንድሞቼ? አዎ እንዲያባይ ነኝ እንግዲህ ሽምግልና ነው ተው። አዎ እሱ ነው የሚሻለው ባይ ነኝ። አዎ እንዲያ ይሁን ነው ብለው ያው ሽማግሌ ነው የሚፈታው። አዎ እንዲያ ይሁን ባይ ነኝ። አዎ ዋናው በትረፉ ነው ያለው ወጭስ ምን ይደረጋል? ነው በትረፉ ነው። አዎ አዎ ዋናው በትረፉ ነው። በትረፉ ተመስገን ነው እንጂ ለሱ ለመዳን ያለ ምን ይሳነው? ተመስገን ነው እንጂ። አይ ስከነ ተመስገን ተማደግ ለከዛ ተመስገን እንዴ ነገር አልፎ ሲያውት ነው። ማን አባይ ደረሰ መሰለኝ። ሄሎ ጋይሰለሙ እንዴት ዋሉ? መኪና ይዟል ጋይሰለሙ? ምን ነው ጋይሰለሙ? ምን ነው እንዴ? ሰው እንዴት ያለ ተሽከርካሪ ድንበር ያቋርጣል? ሰላም መፍጠሩ ነው የሚሻለው። ተንከባከብ። በዚህ ጦሰኛ ልጅ ትምህርት ምክንያት አረዲ ሁሉ ቀውስ መድረሱ። አረ ጦሴ ጥፋቴ። አህ አባቤ እንግዲህ ልጅ አደባ ሲዝልኝ ጫፌን እንዳይናገረኝ። አው ልጅ እንግዲህ የምትፈልገውን ነገር እንድታጣ አይፈልግም። ተው ልጅ። እንግዲህ ምን ተሆን? አረ ነው የምልህ አንተ ራስህ አይደለ እንደማር ስትወተውተኝ እና ስትገፋፋኝ ኖርከው? አንተ በየ ምክንያት ልትሸሸ ይባልሆነ? አልወጣኝም ታለም። ምን ወጣ ብዬ እንዴው ያ ምንም አውቅ ልጅ በእኛ ጦስ ምክንያት ተነጓደኞቹ መንገላታቱ ቢያሳዝነኝ እንጂ አረንዳሽሽ ግን ትርንጎ ቢተውን ተወጃለሽ አረ ግፎ ቢልኝ እንትየው ብትወደውና ቢወዳት ነው እንጂ ይሄ ሁላ ጥፋት የደረሰ ያራይ ያረ ሆብልኝ እዛ እንደው ለኮን ቆርሶን እንጂ ኤጋይ ሰለሞን እይ ዶይ ስራውት ልጅ ጦታው ምን አለ እንዴ? እኔ ገና ለገና መተውስዱኛል በየሳስብ ናና ወሰደኛል አሉኝ። እዛው ከተማ አይጠብቁኝ ያው በዛው سنልፍ ነው ስለታለም ይመቸው መጣው እንጂ እኔም እንደሚያሳስበኝ ታውቃለህ። ያንተ ግር በጥይት መቆረጡ ሳይሆን አሁን የኔ ግር ድጋሚ ያን ሁሉ ለመንገር ሲት መቆረጡ ነው። አይዞህ አታስብ። አዚያ መኪና መስመር ድረስ የሚያደርሳችሁ ወቅሎ ተዘጋጅቷል። ይውለት? አዎ። ወይ አባ። አያይታው እንዴ? ሲት ያለው ነው። ወይ እድሜ ስጦት ጋሽ። እንደው እድሜውት ልክ እንደዚህ እንዳገራችሁ መንገድ ረጅም ያደርግልኝ ጋሽ። ኡህ ተገላገልኩ። እንግዲህ ልጅ ፍቃዱ። አቤት አባ። እንግዲህ እነ ገብሬ ጉዳይ ላሳስብህ ይገባል። የሽምግልና ወደብዳብ የለፍል ሰተነ ቢሆንም አባ ሳላዩ መሄድ አልችልም። አንተ ምንውን አትሰማም እንዴ? ነው የታሰረው ልጅ ደም አስፈታት ፈልግ። ለቁስልህም መልካም አይደል? አትንቀሳቀስበት። ቢሆንም አባ ገብሬን ሳላዩ መሄድ አልችልም። አባ ገብሬ ማለት ለኔ ሲል የማይሰበረውን የቃል ኪዳን አለት የሰበረ ልጅ ነው። ብዙ ለታን ያደረገልኝ አባ። አይኑን ሳላዩ በሄድ ህሊኔ እንኳን ረፍታ ያገኝ። እባካችሁ ሰዱኝ። እኔ ምሎት አባ እንደው ይሄ ፖሊስ ጣቢያ ያለው ነገር አቋራጭ መንገድ ይኖር ይሆን? አይ እሱስ ታዚች ታውን ዘማዶ ነው ቅርብ ነው አይደለ? እናንተ ነው ዘማዶ እኮ ድንበር ተሻገረን አየናት። በቃ ቅርብ ነው አልሆን ሲዝም በይ። አሁን አንቺ የታቀና ነው እንደው አባ እንደው በመቤት እንደው በተክልዬ የሆነች አቋራጭ መንገድ የለችም? ግዴለም አታስብ ልጅ። እዚያው ድረስ እኮ እኛ ነን ምንሸኛችሁ። አታስብ ግዴለም ሄድልኝ። ጆሲ ምን ሆነ ነው?
ለኔ ብለ ነው አይደል እዚህ ራስ የመጣው? ይሻለኝ ነበር እናንተ በቆረጥ ይሻለኝ ነበር። አረ በፈጠረ ጁስ ያትከብኝ። ቢታው ዘመድኩን አጅረው እንዴ ነው አክ አለ እኔ ምን ወንድሜ ገብሬን ለማየት ነበር የመጣሁት። ገብሬ? ኦ እሱ ከጥቂት ደቂቃ በፊት የሽማግሌዎች ወርቅ ደብዳቤ ደርሶን በዋስትና ለቀቀዋል። ሄዷላ? ትርንጎይ አታስተምርኝ? ግጥም አድርጌ ነው እንጂ እኔ ወጥቴ። ትርንጎይ እኔ ከወድሻለሁ። እንደው በዚህ ምክንያትማ አንቺን ማጣት አልፈልግም። እደ አይ ልጅ እንዴ አርገሽ ይወደድሽ እንዴ? አስተውን ስታለፉ አንቺ እንደዚህ ይወደድሽ ነው እንዴ? ልጅ ሀገር ሲያመስ ዝም ብለሽ ተቀመጥሽ? ትምርታ ለመወደድ ነው ፍቅር መሽታልቸው ለማሆኑ እናንተ ከተኞሽ ግን ለፍቅራችሁ መፋል ለምን ተውቁበታላችሁ? ኧረ በእናትሽ ለየትኛው ፍቅር ብለሽ ማለቴ የሁለቱ ለጨምር ለምንድን ነው እስከዛሬ እንደምትወደኝ አመከርክ? ነፍሴን ስትወድሻለሁ። እንዴው በተክልዬ ታጭተሻል እንዴ? አረጋሁ በላ እኔ ብላኝ። እንዴው በመቤቴ ከታጨሽ እንዳታስጨርሽን። አረ ይዙ ጋሽ የኔ እንኳን አመጣጤ እንዴ አዲስ አበባ ምን እንደምትመስል ጠይቀው። እውነት ምንስ ብትመስል ምን ያረግልሻል? አብራችሁ ብትወስዱኝ ብዬ እ እነዚህ ሰዎች ሊያስጨርሱ ነው እንዴ? አረ ጋሽ ጀማ ይሄው ከተቀመሽ የኛውንም እንጂ ምንሽ ወ